ሰናበታቸው ሰነበታቸው ምህረቱ ብዙ የሚሆን በቸርነቱ ይህን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን በእግዚአብሔር ቸርነት ተከታታይ ትምህርታችን ርዕስ አንደኛ ተሰሎንቄ ትርጓሜ የሚል ነው እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የዘጠነኛውን ቀን ትምህርት እንጀምራለን አንደኛ ተሰሎንቄ ምዕራፍ ሁለት ከቁጥር ስድስት ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን የክርስቶስም ሐዋርያት እንደመሆናችን መሆናችን ልንከብድባችሁ ስንችል ከእናንተ ቢሆን ወይም ከሌሎች ክብርን ከሰው አልፈለግንም ነገር ግን ሞግዚት የራሷን ልጆች እንደምትንከባከብ በመካከላችሁ የዋዎች ሆንን እንዲሁም እያፈቀርናችሁ የእግዚአብሔርን ወንጌል ለማካፈል ብቻ ሳይሆን የገዛ ነፍሳችንን ደግሞ እናካፍላችሁ ዘንድ በጎ ፈቃዳችን ነበረ ለእኛ የተወደዳችሁ ሆናችሁ ነበርና ወንድሞች ሆይ ድካማችን እና ጥረታችን ይላችኋልና ከእናንተ በአንዱ ስንኳ እንዳንከብድበት ለሊትና ቀን እየሰራን የእግዚአብሔርን ወንጌል ለእናንተ ሰበክን ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን ሳትሰለች ሁሉን የምትመግብ ሳትነጥፍ ሁሉን የምታረካ ሳትቀየም ሁሉን የምትሸከም እግዚአብሔር እናመሰግንሃለን ባልታመንህ ዘመን እንኳ ታማኝ ሆነህልን ዛሬን ለማየት ስለበቃን በቤትህ ያኖረን ያቸርነት ለዘላለም የተመሰገነ ይሁን የተወደድካ አምላክ እግዚአብሔር ሆይ አስቀድመህ ያየህን አለም ከመፈጠሩ በፊት በልጅህ በኢየሱስ ክርስቶስ የመረጥከን እናት አባታችን ሳያውቁን ያወቅከን ጌታ ከማይፀን እስከ ዛሬ አዋቀን ድረስ አልተለየንም እና መግቦትህም አኑሮናልና እናመሰግናለን የተወደድከ አምላክ እግዚአብሔር ሆይ እኛ ስለ አንተ ለመናገር የሚዝለው አንደበታችን ድሃም የሆነው ምላሳችን ቃላትን ይቸገራል አንተ ግን በራስህ ግብር በራስህ ባህር የተመሰገን ከአምላክ እናመሰግናለን። እናመሰግንሃለን ከጌታ ጌታ እግዚአብሔር ሆይ ጽድቅ ምላአንተ ነው ቅድስና ምላአንተው ነው አቤት ሆይ ለአንተ መኖርን የአንተን ብቻ ዋጋ መጠበቅን ለባሪያዎች አስተምረን ተወዳጅ እግዚአብሔር ሆይ ስለ በዚህ ዘመን ስለሚያገለግሉ አገልጋዮች በየስፍራው ስላሉ ስለበረቱትም በረቱትም ዛሬ እጆችን እንድትዘረጋላቸው እንማጸናለን ለመረጥካቸው ሞገስ ይሁን በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን ምህረት በመካከላችን ትሁንልን በአንድ ልጅህ በኢየሱስ ክርስቶስ ወርሶ ያለ ክብር ጽንላንተ ላአንተ ይገባሃል ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሚን የእግዚአብሔር የአመላካችን ስሙ የተመሰገነ ይሁን ሐዋርያው ቅዱስ ጳውሎስ ከጻፋቸው ተወዳጅ መልእክቶች አንዱ ከቀዳሚዎቹ መልእክታትም የሚደመረው የተሰሎንቄ መልእክት ነው ለጳውሎስ ሁለተኛው ደብዳቤ ነው የመጀመሪያው ወደ ገላትያ ሰዎች የተጻፈ ሲሆን ሁለተኛው ወደ ተሰሎንቄ ሰዎች የተጻፈ ነው አንደኛ ተሰሎንቄና ሁለተኛ ተሰሎንቄ ከ50 ዓመተ ምህረት እስከ 51 ዓመተ ምህረት የተጻፉ ናቸው መልእክቱ ለወቀሳ መልእክቱ የመናፍቃንን ስራ ለመግለጥ ሳይሆን መልእክቱ ደስታንና የክርስቶስ መምጣትን ለማስታወስ የተጻፈ ነው ሐዋርያው ቅዱስ ጳውሎስ በምዕራፍ ሁለት ላይ አገልጋዮች ስለ ወንጌል ስለሚያገለግሉት ህዝብ የሚከፍሉትን ዋጋ ይገልጣል ሁላችንም ብንሆን በዋጋ እዚህ የደረስንን በዓለም ላይ በነፃ የተቀበልናቸው ነገሮች እርካሽ ስለሆኑ ሳይሆን አቅማችን ለመክፈል ስለማይበቃ ነው በዚህ ዓለም ላይ በነፃ ከተሰጡን ስጦታዎቻችን በምድር ላይ ያገኘናቸው የመጀመሪያ ወዳጆቻችን ወላጆቻችን ናቸው እነዚህ ወላጆች እኛ ስንመጣ ሁሉን ነገራቸውን ከስረዋል ገንዘባቸውን ብቻ እንዳይመስላቸው እንቅልፋቸውንም ከስረዋል እኛ ወደዚህ ዓለም ከመጣን ጊዜ ጀምሮ እነርሱ መኖር አቁመዋል እኛ በዚህ ዓለም ላይ እንድንወለድ ወላጆች የምጥ ዋጋ ከፍለዋል ሐዋርያው ቅዱስ ጳውሎስ በሌላ ስፍራ ላይ ስለ እናንተ ምጥ ይዞኛል ይላል አገልጋይ ወላጅ ነውና ወላጅ ሁሉ ለመውለድ ያመጣልና አገልጋዮች ብዙ መጣላቸው ቤተ ክርስቲያን እንኳ የተወለደችው በመስቀል ምጥ ነው እያንዳንዱ አማኝ የሚወለደውም በጸሎት ምጥ ነው ምእመናን አገልጋዮቻቸው የሚከፍሉትን ዋጋ ብዙ ጊዜ አይገነዘቡም ቢገነዘቡም ዋጋ ከፋ አይደሉም ነገር ግን አገልግሎትን በሚገባው ክብር እንዲይዙት ይረዳቸዋል በእግዚአብሔር መንግስት ውስጥ የእምነት ክህደት ከሚባሉ ነገሮች አንዱ የእግዚአብሔርን ገበታ ማቃለል ነው ሰው የእግዚአብሔርን ገበታ ሲያቃልል የምግባር ስህተት ላይ አይደለም ያለው የእግዚአብሔርን ገበታ ሲያቃልል ሃይማኖቱ ችግር አለበት ማለት ነው እምነቱ ወደ ክህደት እየተጓዘ ነው ማለት ነው ስለዚህ አገልግሎትን በክብሩ ለመያዝ አገልጋዮች የሚከፍሉትን ዋጋ መገንዘብ ያስፈልጋል ወላጆቻችን የከፈሉልንን ዋጋ አንዳንድ ጊዜ ወላጅ ስንሆን የሚገባን ሌላ ጊዜ ደግሞ በሞት ስናጣቸው ነው የሚገባን በምድር ላይ የመጨረሻ ተማሪ ከሞት የሚማር ነው በምድር ላይ እግዚአብሔር የመደበልን መደበኛው ትምህርት ከቃሉ እንድንማር ነው ከሞት የሚማር በጸጸት የሚማር ነው ከሞት የሚማር ነፃ የትምህርት ድሉን ጨርሶ በዋጋ የሚማር ነው አዎ በሞት ውስጥ የምንማረው ትምህርት የሞቱትን አያስደስትም ቀሪዎቹን እንዳን ጎዳ የሚያደርገን ነው የሞት ትምህርት ስህተትን ለመቀነስ ነው እነኛን እንደሸኘን ያሉትን እንዳንሸኝ እሚያስጠነቅቅም ነው እንደዚሁም መንፈሳዊ አገልግሎትን መንፈሳዊ አገልጋዮችን ለመረዳት አገልጋዮች መሄድ የለባቸው አገልጋዮች መሞት የለባቸው እናንተ እንድትማሩ ለምን ሰው ይሞታል እኛ እንድንማር ለምን ሰው ይሄዳል መማርም እድል ነው ማርያምስ የማይቀሟትን በጎ እድል መረጠች ተብሏል የማርያም የመረጠችው በጎ እድል መማር ነው ከጌታ እግር ስር ቁጭ ብሎ መማር ይሄ እድል ነው ይወሰዳል ብሉኝ ብሉኝ የሚለው የእግዚአብሔር ቃል የማይኖርበት ዘበን ከፊት ለፊታችን ይመጣል የሚያጽናና ቃል ይሁን እንጂ ከሃዲ የሚናገረኝ እስክንል ድረስ በቃሉ ረሃብ እንቀጣለን አዎ የእግዚአብሔርን ገበታ ማክበር ይገባል አገልግሎትን በዋጋው መያዝ ይገባል ወደ እግዚአብሔር ቤት የምትመጡት የሚፈልጋችሁ ሰው የሌለቀን ነው ከእግዚአብሔር ጋር ያለን ቀጠሮ ማንኛውም ቀጠሮ ከመጣ ልንተወው የምንችለው በተጠባባቂ ሰዓት ላይ የተቀመጠ ከሆነ ገና በእግዚአብሔር አላመንም ማለት ነው የንጉስ ቀጠሮ አይሻርም ወደ ቤተ መንግስት ገብታችሁ የምታውቁ ከሆነ ስልክ እንኳ ይዞ መግባት ክልክል ነው ሳትፈተሹ የሚያስገባችሁ ንጉስ እግዚአብሔር ብቻ ነው ቆዳችሁ ልጠው ቢፈትሿችሁ ደስተኞች ናቸው እግዚአብሔር የሚያምንን ንጉስ ነው ክብር ምስጋና ለርሱ ይሆን አዎ ሐዋርያው ቅዱስ ጳውሎስ ለተሰሎንቄ ክርስቲያኖች እየነገራቸው ያለው ለአገልግሎት የሚከፈለውን ዋጋ ነው ሐዋርያው እንዲያመሰግኑትም አይደለም ሐዋርያው እንዲሾሙት እንዲሸልሙትም አይደለም ከእግዚአብሔር የተቸረውን ማንም አያበለጽገው እግዚአብሔር የመረጠውን ብታከብሩት ክብር ይጨመርላቸዋል እንጂ ምንም አትጨምሩለትም በእግዚአብሔር ቅባት ላይ የሚደረብ ዘይት የለም እግዚአብሔር አከብር አከበረ ነው ቢያከብሩንም ቢንቁንም እግዚአብሔር በድምፅ ብልጫ ቅባቱን አያነሳም። እግዚአብሔር ማንንም ሲመርጥ ጠቋሚ ተጽዕኖ አድርጎበት አይደለም ሲሽርም የድምፅ ብዛት አስጨንቆት አይደለም እግዚአብሔር እግዚአብሔር ነው ክብር ምስጋና ለርሱ ይሁን እንዲህ ይላል ቁጥር ስድስት ላይ አንደኛ ተሰሎንቄ የምዕራብ ሁለት ቁጥር ስድስት ቶሎ ቶሎ ለመሄድ እንሞክራለን የክርስቶስ ሐዋርያት እንደመሆናችን የክርስቶስ መልእክተኞች እንደ መሆናችን የክርስቶስ እንደ ራሴዎች እንደ መሆናችን የክርስቶስ ባልደረቦች እንደ መሆናችን የክርስቶስ ሰራተኞች እንደመሆናችን መሆናችን ሐዋርያው የማን አገልጋይ እንደሆነ ያውቃል አንዳንድ ሰዎች የዘመን ሎሌ ናቸው ከነፈሰው ጋር ይነፍሳሉ እሳት ካልነደደ ስብከትም አይመጣላቸዋሉ ከተማው ሞቅ ካላለ የነገር ድግስ ሰደቃው ካልተዘረጋ ተዘረጋ ትምህርት እነዚህ የክርስቶስ ሐዋርያት ሊሆኑ ይችላሉ የክርስቶስ ሐዋርያት የአደጋ ጊዜ ሰራተኞች አይደሉም የእሳት አደጋ ሰራተኞች እሳት ካልነደደ ካርታ ሲጫወቱ ነው የሚውሉት ነገር ካልመጣ ስብከት የማይመጣላቸው ካሉ የዘመን ሎሊዎች ናቸው እዛና እዚህ ሆነው ሲወራወሩ የሚኖሩ የክርስቶስ ሐዋርያት መደበኛ ስራቸው ሰዎችን ለመንግስት ሰማያት ማብቃት ነው መደበኛ ስራችን ለመናፍቃን መልስ መስጠትም አይደለም መደበኛ ስራችን የተነሱ ኃጢአቶችን ማጋለጥም አይደለም መደበኛ ስራችን የክርስቶስን ጽድቅ ላለማወጅ ነው እኛ መስቀሉን ማይከል አድርገን የምንሰብክ የክርስቶስ አዋሪያት በጥሩ ቃል ሊገለጽ ይችላል በቋንቋ እውቀት ሊብራራ ይችላል ታሪክ ሊያጣቅስ ይችላል ሰዋስውን ሊያሟላ ይችላል ትንቢት ጠቀስም ሊሆን ይችላል ቀራኒውን የማያነሳ ወንጌል አይደለም የክርስትና አላማ ሰዎችን የመረጃ ብቆች ማድረግ አይደለም አማኝ ማድረግ ነው የክርስትና ዓላማ ሰዎችን ሊቃውንት ማድረግ አይደለም አላማው የዳኑ እንዲሆኑ ማድረግ ነው አንዳንድ ሰዎች የመንግስታት የፖለቲከኞች ሐዋርያት ናቸው ስለዚህም ሰራዊት ያለውን ንጉስ ያለ መሳሪያ ሲያጅቡት ይኖራሉ መንግስታትን እኛ ባንደግፋቸውም የሚደግፋቸው ጦራላቸው የክርስቶስ ወንጌል ሌጣ እንዳይሆን አለሁልንል ይገባናል ወገኖቼ መሪዎችም የምድር ገዢዎችም እንዲያከብሩን ስራችንን ማወቅ አለብን ዘመን አላመለጠውም እንዳንባል ዘበናዊ ርእስን እየፈለግን ማውራት አይገባንም እኛ ዘመንን ክደን ዘላለምን ያፈቀርነን ክርስቲያን ስለሚያልፍ ነገር አያወራም የሚያወራው ስለማያልፈው ነገር ነው እግዚአብሔር ለምንድን እንደው ስለ መከራችን እንደው የማይተርክልን እሱ ስለሚያልፈው ሳይሆን ስለማያልፈው ነው የሚያወራው ከግብጽ ምድር ሲወጡ ስለ ቀይ ባህር አልነገራቸው ስለ ምድረ በዳ ኦባ ባልነገራቸው ስለ ሲና በረሃ ሰልችነት አልነገራቸው እግዚአብሔር የሚናገረው ስለማያልፈው ነው ስለሚያልፈው አይናገርም አገልጋዮች ማለት ልክ እንደ ክርስቶስ ማለት ናቸው አዎ የክርስቶስ ሐዋርያት እንደ መሆናችን ወገኖቼ ዘመን ስንቱን የሚያቀል ሚዛን ነው በዘመኑ ውስጥ እግዚአብሔር የለች ስርዓት ሲመጣ ስብከታቸውን አቁመው የካዱ ነበሩ እስከ ዛሬ ድረስ በስመ አወልዶ መንፈስ ቅዱስ አህዱ አምላክ ስንል ነበረ ከዚህ በኋላ በስም ሌኒኖ ማርክስ ወይ እንግልስ አህዱ ሶሻሊስት ነው የምንለ ያሉ ሰዎች ነበሩ አርብረውን ገደፍኩ በስጋ ባዋዜ እንዲህ ለሚያልፈው ለማይቆየው ጊዜ አለ ከዘመን ጋራ የዘመን ሎሊ መሆን የሚፈልጉ ክህደት ሲመጣም ማያልፉትም ከዘመን ጋር መተላለፍ አይችሉም የጎሳ ፖለቲካ በሀገሪቱ ላይ በአዋጅ ሲጫንም ዘረኞች የሆኑ እስከ ዛሬ ድረስ የምናውቃቸው በክርስቲያንነት ነበረ በጎሳቸው ያወቅ ናቸው ብዙዎች ናቸው ዘመን አያቅለን በዘመን ውስጥ ቀሎ ለመገኘት በዘመኑ ውስጥ ተዋርዶ ለመገኘት እግዚአብሔር አሳልፎ አይስጠን ብዙ የምናቃቸው ወዳጆቻችን የምናቃቸው ዘራቸው ክርስቲያን ሀገራቸው በሰማይ ንጉሳቸው ክርስቶስ መሆኑን ነበረ አሁን ሁሉም ዘር አገኘ እግዚአብሔር ያስበን አንዳንድ ውድቀቶች ቋንቋም አላቸው ስለዚህ ይገለጣሉ ከመግለጫ በላይ የሆኑ ነገሮች ሁሉ ሊዳ ያደረጋሉ የክርስቶስ ሐዋርያት እንደመሆናችን ቤተ ክርስቲያንን በዚህ ዘመን እኛ እንዳጎሳቆልናት የሮም ቄሳሮች አላጎሳቆላት የሮም ቄሳሮችማ የእምነት የአማንያን ወንፊት ነው የሆኑት አላውያን ነገስታት ከሃዲ ነገስታት ለቤተ ክርስቲያን የጠሩ ልጆችን ያመርቱላታል ሰፈፍ የሌላቸውን ወለላዎችን ያወጡላታል ክፉ ነገስታት ከሚጠቅሟት ከሚጎዷት ይልቅ ቤተ ክርስቲያን ይጠቅሟታል ኔሮን ቄሳር ያሰፋትን ያህል ቤተ ቆስጠንጢኖስ ደግሞ ገሏታል ምቾቱ ክብሩ ሹመቱ ሲመጣ ቤተ ክርስቲያን እየተጎዳች መጣች የክርስቶስ ሐዋርያት እንደመሆናችን እኛ የማን ሐዋርያት ነን የሰው ፊት እያየን ነው የምናገለግለው ወገኖቼ የማን ሐዋርያት ነን የኪስ ሐዋርያትም አሉ እኛ በረከታችን እግዚአብሔር ነው የሰው ኪስ እየጠበቀን የምንኖርም አይደለንም እንኳን የሰራዊት አምላክ እግዚአብሔር ምድራዊ መንግስት እንኳን ለመንግስቱ በጀት አለው ለስራው በጀት አለው ስላላመንን እንጂ እግዚአብሔር አገልጋዮቹን የሚያኖር አምላክ ነው የክርስቶስ ሐዋርያት እንደመሆናችን ልንከብድባችሁ ስንችል የእግዚአብሔር አገልጋዮችን መቀበል ውዴታ ሳይሆን ግዴታ ነው ምክንያቱም ለእኛ የተላኩትን አለመቀበል የተላከውን ሰላም አለመቀበል ነው ለእኛ የተላኩትን አለመቀበል የተላከውን በረከት አለመቀበል ነው መቀበል ማለት ምን ማለት ነው ማብላት ማጠጣት ማልበስ ማኖር ነው በነፍስ ለሚያገለግሉን በስጋ የማገልገል ግዴታ አለብን ያን ጊዜ ስራችን ይባረካል ያን ጊዜ ገንዘባችን ይባረካል አገልጋዮች በአንድ ጊዜ በስጋም በነፍስም ለራሳቸው መቆም አይገባቸውም ደግሞ የማያልፈውን ለሰጡን የሚያልፈውን መስጠት ትንሽ ነገር ነው ከእናንተ ቢሆን ወይም ከሌሎች ክብርን ከሰው አልፈለግንም ምን አይነት ክብር ስጡን እንደቃሉ አድርጉልን እንደ ወንጌል ድርጎ ብለን ማንም ላይ አልከበርንም መክበድ ይገባው ነበረ ነገር ግን የሚያገለግለን ለገንዘብ ብሎ ነው እንዳይሉ ትልቁን መልእክት በትንሽ አስተሳሰብ እንዳያሳንሱት ሐዋርያው መብቱን ሳይቀር አስቀመጠ መብትንም ካላስቀመጡ አገልጋይ መሆን አይቻለም ከሰው ክብርን አልፈለግንም ክብር ማለት አንቱ መባል አይደለም ባለፈው አንስተናል ክብር ማለት ከስማችን በፊት ያለው ረጅም ስሞች አንዳንድ ስሞች ዋ ያስጠማሉ እስኪጠሩ ድረስ የመንፈቅ መንገድ ያስኬዳሉ ያን እንወዳለን አደለ ወገኖቼ በሰማይ እግዚአብሔር እንዲህ ብሎ ቢጠራ ነው የሚሻለው ሰዎች የሚደረድሩልን ነገር በሰማይ ግልባጩ አይታይም ክብር ማለት በልቶ ማደር ነው ብዙ አገልጋዮች ረጅም ርቀት መጓዝ ሲገባቸው መንገድ ቀርተዋል ኑሯቸውን ለማሸነፍ ብለው ልጆቻቸውን ለማብላት ብለው አንገታቸውን ሰብረዋል የሰው ሎሌ ሁነዋል እልህኛ ህዝብ ሙሴን ሳይቀር ትልቁን ነቢይ ከመንገድ ያስቀረ ነው እልህኛ ህዝብ አገልጋዩን ጭምር ያሰናክላል ነገር ግን ሞግዚት የራሷን ልጆች እንደምትንከባከብ በመካከላችሁ የዋሆች ሆንን የዋህነት ምንድን ነው የዋህነት የእውቀትና የመልካምነት ጥምረት ነው ያለ እውቀት የሚደረግ ነገር በእግዚአብሔር ፊት ዋጋ የለውም አንዳንድ ሰዎች ምንም ስሰድቧቸው ብትውሉ በይቅርታ ነው የሚያልፏቸው ሞኞች ስለሆኑ ሊሆን ይችላል የሞኝነት ይቅርታ ይቅርብ አያሰኝም ቁስሉ እየተሰማን ምህረት ማድረግ ግን እሱ ይቅርታ ይባላል ያለ እምነት ያለ እውቀት የሚደረግ በጎነት በእግዚአብሔር ፊት ዋጋ አያሰጥም የዋህነት ማለት እውቀት ያለው መልካምነት ማለት ነው መልካምነቱ እውቀት አለው እውቀቱ ደግሞ ምን አለው መልካምነት አለው መልካምነቱ እውቀት አለው ማለት ምን ማለት ነው ለምሰራው ስራ እግዚአብሔር እውቅናና ሽልማት ይሰጣል ብሎ መቀበል ነው እውቀቱ መልካምነት አለው ማለት ምን ማለት ነው የተጸነሰው ልጅ እንዲወለድ የተወለደው እንዲያድግ ያደገው ፍፃሜ እንዲኖረው ያደርጋል ማለት ነው እውቀት ሽል ነው የሚወለደው በመልካምነት ነው በእውቀት ብቻ ከሆናችሁ ላለመወለድ ወሰናችኋል በማሰል ልትፈራገጡ ትችላላችሁ እናቲቱን እንዲያቅለሸልሻ ልታደርጉ ትችላላችሁ ተወልዳችሁ ግን ላትሳሙ ትችላላችሁ እውቀት ጅማሬ ነው መልካምነት ፍጻሜ ነው ፍጻሜ የሌለው ጅማሬ ጅማሬ የሌለውን ፍጻሜ አይፈቀድም ነገር ግን ሞግዚት የራሷ ልጆች እንደምትንከባከብ ሞግዚት ልጆቿን የምትንከባከበው ከመወለዳቸው በፊት የእውቀትም የውለታም ትስስር ስላለባቸው አይደለም እግዚአብሔር የሰጠኝ የኔ ልጆች ናቸው ብላ ነው አገልጋዮችም ልክ እንደ ሞግዚት ናቸው ከዚህ በፊት የማያውቋቸውን ምንም ውለታ ያላደረጉላቸውን ሰዎች ያገለግላሉ ያገለግላሉ እግዚአብሔር የሰጠን ልጆቻችን ናቸው ብለው ያገለግላሉ አባት የለም እያልን ነው የምንወቅሰው በዚህ ዘመን አባቶች የሉም አባቶች የሉም አባቶች የሉም ነው ምንለው ወይ ልጆች ብንሆን አባቶች ይሰጡን ነበራል እረኛ የለም እረኛ የለም ነው የምንለው በግስ አለ ወይ በመካከላችሁ የዋዎች ሆን የእግዚአብሔር አገልጋዮች አደባባይ ላይ ስለምታዩቸው የእግዚአብሔር አገልጋዮች ቀሚስ ለብሰው ስለምታዩቸው የእግዚአብሔር አገልጋዮች በነጠላ ተሸፍነው ስታዩቸው የማያውቁ እንዳይመስላችሁ ከእናንተ የበለጠ ንቃተ ሊናማል ምክንያቱም ስለ ሰማይ ያወቀ ስለ ምድር ማወቅ ስለሚችል ስለ ሰማይ ፈላስፎች ስለማይደርሱበት ሊቃውንት ስለማይደርሱበት ነገር የተገነዘበ ስለ ምድሩ ስለ ሰው ባህሪ ስለ ሰው አካሄድ ለማወቅ ለእርሱ ቀላል ነው የውሃዎች ሆንን እንደ አላዋቂዎች እንደ ሞኞች እዚህ ክፍለ ሀገር ላይ ነው አሉ ሰውየው የቤተ ክርስቲያን ሰው ናቸው እግዚአብሔርን በጣም የሚያውቁና የሚፈሩ ሰው ናቸው እጀርባቸው ላይ እነጠላቸው ላይ አንድ ጽሁፍ አጽፈው ሙሉ ከተማውን በቀን ውስጥ ይዞራሉ ጽሁፉ ምን መሰላችሁ የሚለው የክርስቶስ ሞኝ ነኝ የክርስቶስ ሞኝ መሆን በእግዚአብሔር መንግስት ዋጋ ያሰጣል ብልጠታችሁን ለኃጢአት አርጉት ለጌታ ግን ሞኝ ይሆኑ ክርስቶስ አይንጨፍ ነው የሚከተሉት ብቻ ያገኙታል ብልጥ ትውልድ ግን ሊያገኙ አይችልም በዚህ ዘመን የእግዚአብሔር ስም እንደተጠራው ቤትም ዘመን አልተጠራም አማኝ እንጂ ብልጥ እግዚአብሔርን ማግኘት አይችልም ዛሬ በእግዚአብሔር ቤት ውስጥ የምናየው ወገኖቼ የጦጣ ማህበር ነው የምናየው ማህበረ ክርስቶስን አይደለም በጣም ብልጠት የበዛበት ስሌት የበዛበት ተጠባብቀን ነው የምንጓዘው እባብ ይተያይ ይባላል ሁሉ ተጠንቅቆ ነው የሚጓዘው ይዋንሁን አማኝንሁን ለእግዚአብሔር ሞኝንሁን ያን ጊዜ እንባረካለን በቃ ብልጥ ሆነን ካላተረፍ የዋ ሆነን እንባረክ እንዲሁ እያፈቀርናችሁ የእግዚአብሔርን ወንጌል ለማካፈል ብቻ ሳይሆን የገዛ ነፍሳችንን ደግሞ እናካፍላችሁ ዘንድ በጎ ፈቃዳችን ነበረ ለእኛ የተወደዳችሁ ሆናችሁ ነበርና እንዲሁም እያፈቀርናችሁ አንድን ሰው መውደዳችሁን ካላረጋገጣችሁ ወንጌል ክርስቶስ የላከው ቃልን አይደለም ህይወትን ነው አንድን ሰው ከመስበክ በፊት ያንን ሰው መውደድ ይቀድማል እግዚአብሔር እንደሚወደው የሚያረጋግጠው እኛ እንደምንወደው እርግጠኛ ሲሆን ነው እግዚአብሔር ይወዳችኋል ብዙ ሰው የሚለው ነው አደለ የእግዚአብሔር ሀሳቡ ግን በእኔ ውስጥ ሆኖ አንተን መውደድ ነው በእኔ ውስጥ ሆኖ አንችን መውደድ ነው እግዚአብሔር ይወዳችኋል ማለት ቀላል ነገር ነው ቀላል ነገር ነው በእኔ ውስጥ ያለው እግዚአብሔር ያንን ሰው እንዲወደው መፍቀድ እሱ ተጨባጭ ክርስትና አካላዊ ስብከት ነው ለዘመናት ፍቅር አይታይም አይዳሰስም እየተባለ የተነገረው ኢየሱስ ክርስቶስ ፍቅር የሆነው እግዚአብሔር የእኛን ስጋ በለበሰ ጊዜ ፍቅር ተዳሰሰ ፍቅር ይዳሰሳል በቃና ዘገሊላ እሰርግ ላይ ተገኝቶ ጉርለት ይሞላል አዛር መቃብር ላይ እንደሚያስነሳው እያወቀ እንባውን አፍሶ ተነስ ፍቅር ተዳሳሽ ነው ፍቅረ እግዚአብሔር ከቃል ይልቅ ለተግባር የቀረበ ነው ሁሉን ሰው ወዳለው እንላለን አንዳንድ ጊዜ ሁሉን ሰው መውደድ በአለም ላይ በጣም ቀላል ነው ምክንያቱም ሁሉን ሰው በመውደድ የምትከፍሉት ዋጋ የለም አንድን ሰው መውደድ እሱ ከባድ ነው ጊዜ ትሰጣላችሁ ገንዘባችሁን ታባክናላችሁ ምኞትና ራእያችሁን በእሱ ላይ ታሳርፋላችሁ ሁሉን ሰው እወዳለው የማይወዱ ሰዎች የሚሸሸጉበት ዋሻ ነው እንዲሁ እያፈቀርናችሁ ሐዋርያው የሚያገለግላቸውን ምእመናን ይወዳቸው ነበረ ያፈቅራቸው ነበረ በገዙ ስንሄድ አፈቀርኩ እንላለን በአማርኛው ደግሞ ወደድኩ አንድ ነው አንድ ነው ትርጉሙ ሐዋርያው የሚያገለግላቸውን ይወዳቸው ነበረ ዛሬ የምናገለግል የምናገለግላቸውን በእውነት እንወዳቸዋለን በእውነት ከወደርናቸው እንሰዋላቸዋለን በዚህ ዘመን ያለነው ለሰማይትነት መመኑን እንጋብዛለን እኛ የለንም የለንም ለሰማይትነት ነጋሪት እንመታለን ሞት ለሃይማኖት እንለዋለን ሞተን ግን አናሳየውም ስለዚህ በሌሎች ሞት ለመኖር ከወሰንን ጳውሎስ ይወቅሰናል እንዲሁም እያፈቀር ናችሁ የእግዚአብሔርን ወንጌል ለማካፈል ወንጌል የማን ነው የእግዚአብሔር ነው የእግዚአብሔር ነው ወንጌልን ለምን እናዳልላለን ወንጌልን ለምን ማባበያ እናደርገዋለን ወንጌልን ለምን ሰው መግዣ እናደርገዋለን የእኛ አይደለም የእግዚአብሔር ወንጌል ነው እዚህ ደብረ ዘይት ላይ ትልቅ አባት ነበሩ አሁን አርፈዋል ትልቅ አባት ነበሩ ሲናገሩ በከተማው የታወቁ ሶስት ጎረምሶች ተደባዳቢዎች በሬን አንኳኳሉ ስከፍት እነሱ ናቸው ጌታዬ ነፍሴን ተቀበል ብዬ ጸለይ በልቤ የፍርሃቴን ምንፈልጋችሁ ነው አይ አባ መናፍቃን ጥያቄ ጠይቀው ለእሱ መልስ እንዲሰጡን ነው አይገቡ አልኩኝ አሉ ሰላም ነው ጉዳዩ እናንተ ስንት ያልተመለሰ ጥያቄ ያላችሁ ለራሱ አልተነሳች ልታቋቁም ሄደች በልቁ በሉ ትምህርት ጀመር ደስ አላቸው አሉ በማግስቱም መጡ ደስ አላቸው ተማሩ በሶስተኛው ቀን ሁለቱ ቀሩና አንዱ መጣ የጓደኞችም እነው ቀሩ አይ መልእክት ልከውኛል ምን አሉ ያችን ነገር የተዉ እንደሆነ እንመጣለን አለበዛ እንመጣም ብለዋል አታመንዝር ነው እንግዲህ ጉዳዩ እሷን ከተዉ እችን ቃል ከተዉ እንመጣለን ካልተዉ ግን አንመጣም እንደምትሉልኝ ማርያምን የኔ ቢሆን ተውላችሁ ነበር ይኔ አይደለም የእግዚአብሔር ነው በልልኝ ያ አንዱ የቀረው መንኩሶ ዛሬ ቤተክርስቲያን የሚያገለግል ትልቅ አባት ነው እግዚአብሔር ከጭቃም አንስቶ የወርቅ ዙፋን ላይ ያስቀምጣል ያላችሁበት ርቀት እግዚአብሔር ነው የርቀው። እሺታችሁ ግን ከፍ እንዲያደርጋችሁ ምክንያት ይሆነዋል እግዚአብሔር እሽታ አንስጠኝ ኃይል ልስጥ ነው የሚለን ከዛ በኋላ ልጠቀምብ ጠቃሚ ላደርገ ነው የሚለን ክብር ምስጋ ለእርሱ ይሁን የእግዚአብሔርን ወንጌል ወንጌል የእግዚአብሔር ነው የእግዚአብሔር ወንጌል ነው ወንጌላችን ዘመኑን የማይመጥን ከሆነ የእኛ ጉዳይ አይደለም የእግዚአብሔር ጉዳይ ነው ወንጌሉና ሳይንሱን ለማስታረቅ የምንጨነቅ ከሆነ ምን አስጨነቃቸው የእኛ አይደለም የእግዚአብሔር ነው የሚቀበል ይቀበል በየነገረ መለኮት ትምህርት ቤት ከሃዲዎች እንዲህ ብለው ቢጠይቁ እንዲ ነው መልሱ እያልናሰለጥናለን አንድ ቀን መታዋቁ ስለመጣው አስራቱን ስለሚሰጠው ምን አለ ብናጠና እግዚአብሔር ወንጌል ሰው የሚድነው ሞኝነት የሚመስለውን ወንጌል ሲቀበል ብቻ ነው አለም በወንጌል ፊት ትፈር እንጂ ወንጌል እንዴት በዓለም ፊት ያፍራል ይህ ዓለም ሰለጠንኩ ብሎ የዓለምን እድሜ ለማሳጠር የተቃረበ እኮ ነው ከእውነቱ ውሸቱ የሚበዛበት ነው በሰዋዊ እውቀት ፊት የእኛ ወንጌል ባለ ግርማ ሆኖ መቆም አለበት በእግዚአብሔር ቤት የሚያድሩ እነማንናቸው መስፈር መስፈት ተሰጥቷል መዝሙር 14 ላይ ኃጢአተኛ በፊቱ የተናቀ ኮን የሚለው እኛ ኃጢአተኞች ከሃዲዎችን በጣም የምናከብራቸው ኃጢአተኞች መንግስታትን በጣም ነው የምንፈራቸው ወንጌላችንን በኢትዮጵያ እንጂ በኒውዮርክ ለመስበክ ሀሳብ የለንም በጣም ነው የምንፈራቸው ኃጢአተኛ በፊቱ የተናቀ? ስለዚህ ያከበርናቸውን ከሃዲዎች ዝቅ ማድረግ አለብን በሞት ፊት የሚሸበሩ ናቸው ሞትን እንደሊነሳው የእኛ ክርስቶስ ከሁሉ በላይ ነው የእግዚአብሔርን ወንጌል የትኛውንም ምርምር ከሚያካሂድ በዚህ ሰዓት ላይ በቤተ ሙከራ እየጣረ ካለ ሊቅ እናንተ ትበልጣላችሁ እምትማሩት ስለ ክርስቶስ ነው ስለ አለም ህይወት ነው ከሞት ባሻገር ስላለ የልዕልና ኑሮ ነው ዋጋችን እንድናውቅ እግዚአብሔር ያግዘን አንዳንድ ሰው ዋጋውን አያውቅም አንዳንድ ልብሶች አንዳንድ ሽቶዎች አንዳንድ ስጦታዎች እላያችን ላይ ዋጋቸውን የምናውቃቸው ሊያልቁ ሲሉ ነው ይሄ እኮ ነገር በጣም ውድ ነው ሲሉ እንደነግጣለን ለካ ሰውዬ ውድ ነገር ነው የሰጠኝ የህይወት ዋጋዋ የወንጌል ዋጋዋ ልናልቅ ስንል አይደለም አሁን ሊገባን ይገባል እግዚአብሔርን ወንጌል ለማካፈል ብቻ ሳይሆን የገዛ ነፍሳችንን ደግሞ እናካፍላችሁ ዘንድ በጎ ፈቃዳችን ነበር ስለእናንተ ለመሞት የህይወት መስዋዕትነትን ለመክፈል ፈቃዳችን ነበር ሰማይትነት ያለው ልብ ላይ ነው አንገት ላይ እንዳይመስላችሁ በልቡ ቆርጦ ነበረ በልቡ ያልቆረጠ በአንገቱ አይቆርጠው እንዲህ አይነት አባቶች እንዲህ አይነት አገልጋዮች የተነሱበት መስመር ላይ ነው ያለ ነው እኛስ እንዴት ነው እያገለገልን ያለነው። የእግዚአብሔር ቃል በሁለት ወገን የተሳለ ሰይፍ ነው ይላል አይደለም ተናጋሪውንም ሰሚውንም ይነካል በሁለት ወገን የተሳለ ሰይፍ ነው በሁለት ወገን የተሳለ ሰይፍ በሁለቱም አቅጣጫ ብትይዙት ይቆርጣል አይመችም የእግዚአብሔር ቃል ለማንም ስጋቢነት ምቹ አይደለም ቃሉን ቃሉ ያሰኘው የማይመች መሆኑ ነው አዎ እግዚአብሔር በቃሉ አገልጋዮቹንም ምእመናን ይናገራል ለእኛ የተወደዳችሁ ሆናችሁ ነበርና በእውነትም የተሰሎንቄ ምእመናን ቢሞቱላቸውም የማይቆጩ ነበሩ ሶስት ሳምንት ወንጌልን ተሰብኮ ክርስቲያን ሆኑ በሶስት ሳምንት አገልግሎ ሰማይታት በሶስት ሳምንት አገልግሎት ሐዋርያው ይድ እኛ እንሰዋሉ ለጠቢብ አንዲት ቃል ትበቀዋለች ነው ለኛ የተወደዳችሁ ሆናችሁ ነበርና በፍቅራቸው በመስዋይትነት ልባቸው የክርስቶስን ወንጌል በክብሩ በመያዛቸው የተወደዱ ነበሩ ወንድሞች ሆይ ድካማችንና ጥረታችን ትዝ ይላችኋልና መቼም የፊልጵስዩስ ሰዎች ጳውሎስን ባይገፉት ኖሮ የተሰለውንቄ ሰዎች ወንጌል በጊዜ አይደርስላቸውም ነበረ እግዚአብሔር ካለንበት ቦታ እልፍ የሚያደርገን ለሌሎች የመዳን ምክንያት የሚያደርገን በመግፋት ህግ ነው መገፋት በሁሉ መልካም ነው ሰው በባህሪው አንድ ቦታን ይለምዳል ሰው በባህሪው አንድ ቦታ ላይ ለመሞት ይወስናል እግዚአብሔር ገፊዎችን አስነስቶ ለሌሎች እንዲደርስ ያደርገዋል ገፊዎች በዘመናት ሁሉ አሳዳጊ እንጂ አቆርቋዥ አይደሉም ካላደጋችሁ ገፊ አላገኛችሁ ማለት ነው እግዚአብሔር ገዳም ገፊ ስተን ገፍቶ ከፍ የሚያደርግ ለእውነቱ ካየነው እግዚአብሔር ያሰበልን ሰፈር ላይ የሚያደርሱን ሰረገላዎች ገፊዎች ናቸው የገፉንን ሰዎች ከመቀየም ካገኘ ነው ላይ ማካፈል ጥሩ ነው ምክንያቱም የታክሲ ይከፈላል የሰረገላ ይከፈላል እነሱ ባይኖሩ ኖሮ ራሳችንን እዚህ ደረጃ አናገኘውም ነበረ እግዚአብሔር በሁሉም ይሰራል እግዚአብሔር በሁሉም ይሰራል በፈርዖን ጅራፍ የአብርሃም አምላክ ወዴት ነው እንዲሉ አድርጓል የፈርዖን ጅራፍም ያጸልያል እኛ ነው ላጸል ብዛት እንድንማለል ያላደረገን እኛን ነው ትንሽ ጠንከር ያለን ሳንሆን እንቀራለን ወንድሞች ሆይ ድካማችንና ጥረታችን ይላችኋልና ድካም ምንድን ነው ጥረትስ ምንድን ድካሙ እንቅልፍ ማጣት ሊሆን ይችላል ድካሙ የተለያዩ ዋጋዎችን መክፈል ሊሆን ይችላል ጥረቱስ ምንድን ነው ወንጌል ይረዳቸው ዘንድ የእግዚአብሔር ሐሳብ በውስጣቸው ይሰርጽ ዘንድ እጆቻቸውን ይዞ ፊደል እንደማለማመድ የነፍስን ነገር ያለማምዳቸው ይጥርላቸው ነበር ታዲያ የሀዲሳት ትምህርቶችን የመጽሐፍ ቅዱስ ትምህርት ስንማር እኔ ቶሎ ቶሎ ጽፍ አለሁኝ አብረው ያሉ ትልቅ ቄስ ደሞ አሉ በእድሜ የሸመገሉ እሳቸው ደግሞ እያንዳንዱን በቁም ጽሁፍ ደረጃ ነው የሚጽፉት ቀስ እያሉ ነው የሚጽፉት መምህሩ እኔ እንትተው እሳቸው ነው የሚጠብቁት አንድ ቀን ቶሎ በሉ የማለት ነገር አሳየሁኝ ስለዚህ ምን አሉኝ ክርስቶስ ቢሆን ጥሏቸው ይሄር ነበሩ ያሉኝ አይ አይሄድም ስለዚህ ጠብቃቸዋል እግዚአብሔር በእኛ ፍጥነት የሚጓዙ መምህራን ይልካል አለማወቃችንን የታገሱ አገልጋዮች የተባረቁ ናቸው ናቸው እንዴት በ50 ዓመት እንዴት በ60 ዓመት ገባም ያላሉን ያልታዘቡን አገልጋዮች የተባረኩ ናቸው ጥረታችን ትዝላችኋልና እኛ ወደ እግዚአብሔር ቤት ስንመጣ የተቀበሉን አገልጋዮች የጣሩልን አባቶች ይሉናል ወገኖቼ አንገት የተዘረው ለጭንቅላት መሰኪያ እንዲሆን ብቻ አይደለም ወገኖቼ ዞሮ ለማየትም ነው ዛሬያችን ያለው ትላንትና ላይ ነው ትላንት ባይኖር ዛሬ አይኖርም ነበረ ስለዚህ ፊደል ያስቆጠሯችሁን አትርሱ አትርሱ ስራ ያለማመዷችሁን አትርሱ ዛሬ ከፍተው እንኳ ቢሆን የመጀመሪያውን ደግነት አስቡ ሞያ ያስለመዷችሁን አትርሱ ዛሬ የምበላው እንጀራ እግዚአብሔር በአንተ በኩል ያለማመደኝ ነው በሏቸው ነገ አስርኛን የሚመስሉ ሰዎችን ያለማምዳሉ። ያለማመዳሉ ለሰዎች በጎነት እውቅና ስንሰጥ አስር ተጠቃሚዎችን እያፈራን ነው ተዝላችኋልና ከናንተ ባንዱ ስንኮ አንድ ሌሊትና ቀን እየሰራን የእግዚአብሔርን ወንጌል ለናንተ ሰበክን የጳውሎስ ድርሻ ወንጌል መስበክ ብቻ ነው ለሊትና ቀን መስራት የሰዎች ልግመት የሰዎች ስስት ወይም ደግሞ ምን ይሉኛል የሚል አስተሳሰብ የወለደው ነው ጳውሎስ ድንኳን ይሰፋ ነበረ ብለን ስንናገር እንደ ክብር ማውራት የለብንም ድንኳን ያሰፋው የእኛ ጠባይ ነው የሰዎች ባህሪ ነው ወንጌሉን ድሮም የሚሰብከው ለገንዘብ ነው እንዳይሉት ነው ጳውሎስ ድንኳን ባይሰፋ ጥሩ ነበረ እግዚአብሔር የሚያደንቀው ድንኳን ባይሰፋ ነበረ ዛሬ የተለያየ ስራ ላይ እየተባረሩ ውለው ስብከታቸውን ደግሞ ታክሲ ውስጥ አዘጋጅተው መጥተው የሚሰብኩን ልናደንቃቸው አይገባም የኛ ለእነርሱ አለመቆም የወለደው ነው ስለዚህም በጸሎት ሆነው በጽሞና ሆነው ጊዜያቸውን ሰጥተው የተዘጋጁበትን ምግብ እየበላን አይደለም ያለ ነው ፈጣን ምግቦች ህይወትንም ያፋጥናሉ አደለም። የየመንገዱ ፈጣን ምግቦች በየፈረንጅ ሀገር ያሉ ፈጣን ምግቦች ሰው የሆንም እንደዛ የሚያፋጥኑት አገልጋዮች ተረጋግተው እንዲኖሩ ቀለባቸውን ካልሰፈርን የፈጣን ምግብ ተመጋቢዎች እንሆናለን እንደዛው እንፋጠናለን እግዚአብሔር ወንጌል እግዚአብሔር ቃል በጸሎት በጽሞና እግዚአብሔር ወይ ለህዝቡ ምን መልእክት አለ በአፌ ተናገርበት ማለት ይጠይቃል ስለዚህ እንቅልፋት ተዋድረው ጠዋት በሚቀድሱ ጠዋት በሚያስተምሩ አገልጋዮች ማዘን አለብን ችግሩ ያለው እኛው ጋ ነው ወገኖች ባትችሉ ኖሮ ያዛችሁም ነበረ እነሱን ማኖር ስለምንችል ነው እግዚአብሔር ያዘዘን የእግዚአብሔር ነውን ለእናንተ ሰበክን ሐዋርያዊ የተከፈለውን ዋጋ ምን እያላቸው ነው እያስታወሳቸው ነው በእናንተ በምታምኑ ዘንድ እንዴት ያለ ቅድስናና ጽድቅ ነቀፋን በሌለበት ኑሮ እንደሄድን እናንተና እግዚአብሔር ምስክሮች ናችሁ ሐዋርያው ህይወቱ አደባባይ ነበረ አገልጋይ ማለት የጓዳና የሳሎን ህይወት ያለው አይደለም ወጥ ክፍል ነው ህይወቱ ስለዚህ እግዚአብሔርም እናንተ የምታውቁት ነው ኑሯችንን በቅድስና ከሰዎች ጋር በሰላም በጽድቅ እግዚአብሔርን በመምሰል ያለ ነቀፋ ሰዎች በእኛ ላይ የሚተቹበትን ምክንያት በማሳጣት እንደተመላለስ ታውቃላችሁ። ወደ መንግስቱ ወደ ክብሩም ለጠራችሁ ለእግዚአብሔር እንደሚገባ ትመላለሱ ዘንድ እየመከርንና እያጸናን እየመሰከርንላችሁም አባት ለልጆቹ እንደሚሆን ለእያንዳንዳችሁ እንደሆን ታውቃላችሁና እግዚአብሔር የጠራን ወደ ምንድን ነው ወደ መንግስቱና ወደ ክብሩ ነው ወደ መንግስቱና ወደ ክብሩ ነው ወደ መንግስቱ ወደ ዘለዓለም ርስቱ ነው ወደ ክብሩ ደግሞ ክርስቶስን ወደ መምሰል ነው የጥሪው ባለቤት እግዚአብሔር ነው ራሳችሁን በእግዚአብሔር ቤት በተለያዩ ሰዎች በኩል መታችሁ ሊሆን ይችላል ሰዎች የጥሪው መልእክተኛ ሆነዋል ጠሪው ግን እግዚአብሔር ነው ለእግዚአብሔር እንደሚገባ ትመላለሱ ዘንድ በሌላ ስፍራ ላይ እግዚአብሔርን እንደ እግዚአብሔርነቱ ባላወቁት መጠን ይላል ሰው እግዚአብሔር አለ ስላለ አማኝ አይደለም እግዚአብሔርን እንደ እግዚአብሔርነቱ ማምለክ አለበት አለበዛ ካሃዲ ነው አለሚል ካሃዲ ነው ግልጽ ነው የምናገረው መውደድ ማለት አለመጥላት ማለት አይደለም መውደድ ብቻ ነው እኔ ሰው አልጠላ የሚሉ ሰዎች አሉ ፍቅር ማለት አለመጥላት አይደለም ፍቅር ማለት መውደድ ነው መስጠት ማለት ምን ማለት ነው አለመስረቅ እኮ አይደለም መስጠት ነው መስጠት እየመከርንና እያጸናንን ምክር ምንድን ነው ለአንድ አንድን ሰው መምከር ማለት ለአንድ ሰው ነገን ማየት ማለት ነው አንድን ሰው ስትገስጹት የትላንትናውን ሸለፈት እየገረዛችሁ ነው ስትመክሩት ደግሞ የነገ ተስፋውን እያሳያችሁ ነው እየመከርን ተስፋ እየሰጠን እያጸናን አንድ ተክል ትተክላላችሁ እንደገና ዙሪያው ላይ ደግሞ ማጽኛ አላችሁ ለጋ ስለሆነ ስለሚሰበር እያጸናን ስትበረግጉ ስትደነግጡ ሁሉ ሲያሸብራችሁ የገዛ ጥላችሁ ወደኋላ ኋላ ሲመልሳችሁ እያጸናን በርቱ እያልን መቼም ልጅ እንዲሁ አያድግም ምእመንም እንዲሁ አያድግም ብዙ ዋጋ ይከፈላል አባት ለልጆቹ እንደሚሆን ለእያንዳንዳችሁ እንደሆን ታውቃላችሁ አባት ለልጆቹ ብዙ ነው የሚሆነው ብዙ ነው የሚሆነው ብዙ ደጋጋ አባቶች በአለም ላይ አሉ ብዙዎቻችን ስለ አባቶች ክፉ ነገር ነው የምናውቀው አደለ በሀገራችን በኢትዮጵያ መ እናቴን የሚል ልን ያለው አባቴን የሚልጅ ጥቂት ነው እናቶች ልጆቻቸውን ተሸክመው እንላለን ትክክል ነው ቤቱንም የተሸከሙ አባቶች አሉ ስለ እነሱም አውሩ እናቶች ብዙ ጊዜ የሚሳሳሱት ነገር አለ ልጆቻቸውን የእናት ፓርቲ አባል ነው የሚያደርጉት ስለዚህ አባትየው በክፉ እንዲታይን የሚያደርጉት ቁጣው ለልጁ መታረም ይረዳል እግዚአብሔር በአባት ቁጣና በእናት ፍቅር መካከል ነው ልጅ እንዲያድግ የፈለገው ልጆቹ ለአካለ መጠን ሲደርሱ አባታቸውን ሸኝተው ከእናታቸው ጋር መኖር ይቀጥላሉ እግዚአብሔር የሚወደው ይሄን አይደለም ሀምሳ ዓመት ሀገሪቱ ልጅ አልወጣላትም ለምን ስንል በእንዲህ አይነት ራስ ወዳድነት ልጆችን ስለምናሳድግ ነው የትኛውም ጎበዞች ብንሆን እናት እንጂ አባት አንሆንም የትኛውም ጎበዞች ብንሆን አባት እንጂ እናት መሆን አንችልም እግዚአብሔር ይህንን መንገድ ባይወደው ኖሮ ልጅን ከሴት ብቻ ልጅን ከወንድ ብቻ ወደ ዓለም ያመጣ ነበረ እናት አባት ለልጆች ያስፈልጋሉ አባቶች ለልጆቻቸው ዋጋ ይከፍላሉ ስለ አባት ጥሩ ጥሩ ማሰብ ጀምሮ ነው ጠጪ ሲሆኑት ለምንድነው ቤታቸውንስ የጠሉት እሱ ሁሉ መጠናት አለበት ስለ አንድ ወገን ደግነት ብቻ ልንናገር አንችልም ሰው ሰይጣን ካልሆነ ሙሉ ለሙሉ ክፍሉ ይሆን አይችልም ምንድን ነው ምክንያቱ አባት ለልጆቹ እንደሚሆን ለእያንዳንዳችሁ እንደሆን ታውቃላችሁና ይህን ምላችሁ ለመሰላችሁ እግዚአብሔር ራሱ ሴት ነው የሚል እንቅስቃሴ ተጀምሯል እዚ አገራችን ጭምራሉ አባታችሁ አንጠራውም አባት ብለን እግዚአብሔርን አባት ክፉ ነው ብለው የሚሉአሉ አዎ ክፉዎች ይኖራሉ ግን እግዚአብሔር በደግ አባቶች ተመስሎ አቡነ ዘበ ሰማያት ተብሏል የሰማይ አባት ተብሏል ብዙ ደጋጎችም አሉ አባት ለልጆቹ እንደሚሆን ለእያንዳንዳችሁ እንደሆን ታውቃላችሁና አባት ለልጆቹ ምንድን ነው የሚሆነው ልጆቹን ለማኖር ምንድን ነው የሚሆነው ብዙ ጊዜ አይታችሁ ከሆነ የወንዶች እድሜ አጭር ነው ምክንያቱም ሐላፊነቱ ስለሚገቡ ይፈራሉ ይደነግጣሉ ቤቴን ባስርብስ ልጆቼ ሜዳ ላይ ቢወድቁስ የሚል ስጋት አለባቸው እድሜያቸው ቶሎ ያጥራል ቤቶችን ሁሉ ብታንኳኩ እናቶች ወራሉ አባቶች ብዙ የሉ ጦርነቱም ሊሆን ይችላል ጭንቀትም ሊሆን ይችላል ህይወትን የሚጋፈጡበት መንገድም ደካማ ነው ወንዶች በጣም ደካማ ነው በዚህ ምክንያት እድሜያቸው ያጥራል አባት ለልጆቹ የሚሆነው ማለት ህይወቱን እስኪያጣ ድረስ ሊሆን ይችላል ህይወቱን እስኪ ከስርም ሊሆን ይችላል እንደሆንላችሁ ታውቃላችሁ ወንጌላውያን የእግዚአብሔር እውነተኛ አገልጋዮች ለእግዚአብሔር ህዝብ እንዲህ አይነት ዋጋ ይከፍላሉ ይከፍላሉ ስለዚህ ወገኖች የቀረባችሁን ሳይሆን እግዚአብሔር በአገልጋዮች ያደረገላችሁን ማሰብ ነው ማሰብ ነው የአገሩ ህዝብ በብዙ የአይምሮ ጭንቀት ውስጥ ው የሚያልፈው ለአይምሮ መታከሚያ ደግሞ የተሰራ ሆስፒታል መርካቶ ውስጥ ነው ማሳበጃው ውስጥ ነው ምን ያህል እንዳልታሰብን የሚያሳየው? ይሄ ሁሉ በጤና የሚኖረው አባቶች ስላሉ ነው ንስሐውን ይናገራል ጭንቀቱን ያወራል ይታከማል ካርድ ስላላወጣችሁ እንዲ ወገኖቼ ማንም የማይችለውን ምስጢራችሁን የእግዚአብሔር አገልጋዮች ራሳቸሁ የከበዳቸውን ምስጢር እነሱ ናቸው የተሸከሙት የኢትዮጵያ ህዝብ ቆሞ የሚሄደው የእግዚአብሔር አገልጋዮች ስላሉ ነው ያለ እግዚአብሔር ጥገኝነት መኖር ማይችል ህዝብ ነው በእውነት ስለ አገልጋዮች እግዚአብሔር ይመስገን ስለ ብዙ አባቶች እነሱን ባናይኖረው ይኖረ አገልጋይ ማንሆም ነበረ እነሱ በፍቅር ባያቀርቡን ኖሮ ዛሬ ራሳችንን በእግዚአብሔር ቤት በአማኝነትም በአገልጋይነትም አናገኘውም ነበረ ልብሳቸው ሳይቀር ምልክታቸው ሳይቀር ስቦናል ስለነዚህ ሁሉ እግዚአብሔር ይመስገን በአይሁዳዊት ሀገር ላይ አሁን አሁን ደት የጀመረው መስቀል ይዞ መሄድ እንኳ አይቻለም መስቀል ይዘው የክርስቲያን አርማ ይዘው ስለሚንቀሳቀሱ ስለ ሀገራችን አባቶች ስለ ሀገራችን አገልጋዮች እግዚአብሔር ማመስገን አለብን እሺ ምድሪቱ ትልቅ በረከቷ ኢትዮጵያ ትልቅ በረከቷ መንፈሳዊ ነው እሱን ስታከብረው ከፍ ያለች ሀገር ትሆናለች እግዚአብሔር ኢትዮጵያውያንን በወንጌል አሰልጥኖ አለምን ዓለምን በኢትዮጵያውያን አገልጋዮች ሊባርክ ነው አላማው ለዚህ ነው ከምድራዊ ነገር ዘጊተን ሰሚያዊ ነገር የተትረፈረፈልን። 365 ቀን ስመ እግዚአብሔር የሚጠራበት ሀገር ኢትዮጵያ ብቻ ነች ኢትዮጵያ ብቻ ነች ለእግዚአብሔር የተቀደሰ ስፍራ ያለበት በብዙ ሀገሮች ላይ አምልኮ የሚካሄድባቸው ቤቶች ለሊ ሲጨፈርባቸው አደራሾች ናቸው ጠዋተ ላይ አጸዳርቶ ሽታው እንዳይሸጥ ተረጭቶ ለአገልግሎት ይዘጋጃል የእግዚአብሔር ደጅ የተከበረ ደጅ ያለው በዚህ ምድር ላይ ነው ይህንና ክብረው እግዚአብሔር ያከብረናል ክብሩ ለአምላካችን ለእግዚአብሔር ይሁን በሚቀጥለው ጊዜ ከቀጣዩ ቁጥር ጀምሮ ያለውን እንመለከታለን አቤቱ ጌታችን እናመሰግንሃለን እንዳንተ ያለ ታላቅ ክቡር ገናና ጽኑ መሀሪ እጆቹ ለይቅርታ የተዘረጉ ማንም የለም በእውነት እናመሰግንሃለን በምድሪቱ ላይ ጌታ እግዚአብሔር ሆይ ዘመናቸው ላንተ ሰጥተው በየዋሻው በየበረሃው በየገዳማቱ ለህዝብ የጸሎት ጉበኛ መሆን አለብን እያሉ ስለሚያለቅሱ ስለመነኑ አባት እናቶቻችን ምስጋና እናቀርብልሃለን እግዚአብሔር የዘመናት አመላክ አገር በሰራዊት ብቻ አይጠበቅም ሀገር የሚጠበቀው በጸለቶኞችም ነው ዘመናቸውን ለጸሎት ስለሰጡ አባቶችና እናቶች እህቶችና ወንድሞች ምስጋና ላንተ እናቀርባለን ስለ ወጣት አገልጋዮች ጌታ ስለሚዘምሩ ስለሚሰብኩ ስለሚመሰክሩ ስለሚያማክሩ ስለሚያጽናኑ ሁሉ ምስጋና ላንተ ይሁን እኛም ከነሱ ተጠቅመናል ጌታ ዛሬ የምንናገረውን ቃልህን በእነሱ ነው የሰማ ነው በቤት ተተከል ነው በእነርሱ አማካኝነት ነው የዘመናት ቅዱስ እግዚአብሔር ስላገለገሉን አባቶች እናቶች ሁሉ ምስጋና ለአንተ ይሁን ህይወታቸው ስቦን ወደ አንተ ስላቀረበን ምልክታቸው ማርኮን ወደ ቤት ስላቀረቡን አገልጋዮች ሁሉ ምስጋና እናቀርባለን የደከሙ እንዲበረቱ ያዘኑ እንዲጽናኑ ተስፋ የቆረጡ ወደ ተስፋው ማማ እንዲወጡ ዛሬ ስለ አገልጋዮች በጽኑ እንለምንሃለን እግዚአብሔር ሆይ ያለ አድራሻቸው ደግሞ ያሉ ጌታ እግዚአብሔሩ በአገልጋይ ስም ሆኖ ደግሞ ቤትህን የሚያራቁቱ የዓለም የዚችን ዓለም ትርፍ ደግሞ የሚሽ ሁሉ ደግሞ በአንተ እንዲታገሱ የቀናውን መንገድ እንዲያገኙ እንጸልያለን አንተን ለሚወዱ ሞገስ ይሁን ለመረጥካቸው የበረከት ዓመት ይሁን በጌታችን በኢየሱስ ክርስቶስ በርሶ ያለ ክብር ጽላንተ ይገባሃል ከእርሱ ጋር ከመንፈስ ቅዱስም ጋር ትክክል ይሆን ዛሬም ዘወትርም ለዘላለሙ አሚን